ሰላም ዛሬ ኤክሰርሳይዝ 5.3 እንሰራለን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ ላይክ ሼር ማድረግም አትርሱ ኮሜንት ካላችሁ ኮሜንት ጻፉ exercise 5.3 has 3 questions but there are many questions under that convert the following now Milo convert the following a 500 millimeter mercury into atmosphere torr and centimeter mercury ነው የሚለው አንደኛው ጥያቄ ሁለተኛው convert 100 degree decimeter cube into milliliter centimeter cube liter and meter cube ነው የሚለው c 54 degree celsius into kelvin and degree fahrenheit ነው የሚለው ስለዚህ እስኪ አንድ ባንድ እየሰራን እኔ ከአንደኛው ጥያቄ ጀምረን ኦኬ ምንድነው አንድ አትሞስፌር 760 ሚሊ ሜትር ሜርኩሪ ከሆነ አንድ አትሞስፌር 760 ሚሊ ሜትር ሜርኩሪ ከሆነ ምን ያክል ኤክስ አትሞስፌር 500 ሚሊ ሜትር ሜርኩሪ ይሆናል ነው ብለን የምንነሳው ማለት ነው ሶ ምንድነው ከዚህ ተነስተን የምናደርገው ክሪስ ክሮስ እናበዛለን ክሪስ ክሮስ እናበዛ x which is equal to 1 atmosphere ይሄ ማለት ነው 1 atmosphere times 500 ሚሊሜትር of mercury ነው የምናደርገው ማለት ነው አንድ አትሞስፌር ሲባዛ በ500 ሚሊሜትር ሜርኩሪ ሲካፈል ለ760 ሚሊሜትር ሜርኩሪ ስናደርግ የኤክስ ቫልዩ 0.66 አትሞስፌር ይመጣል ማለት ነው ስለዚህ በዚህ መልኩ እንሰራለን ማለት ነው ሁለተኛው አሁንም 500 ሚሊሜትር ሜርኩሪን ወደ ቶር ቀይር ነው የሚለኝ ወደ ቶር እና ሚሊሜትር ሜርኩሪ እኩል ናቸው 760 ሚሊሜትር ሜርኩሪ አንድ አትሞስፌር ነው አንድ አትሞስፌር እኩል ነው 760 ሚሊሜትር ሜርኩሪ እኩል ነው 760 ቶር ስለሚል ሁለተኛው የቶርም 500 ይሆናል ማለት ነው 500 ቶር ይሆናል ማለት ነው ለምን 760 ከሆነ 500ም 500 ነው ሊሆን የሚችለው ማለት ነው ስለዚህ የሁለተኛው 500 ቶር እንላለን ሶስተኛው ሴንቲሜትር ሜርኩሪ ነው የሚለው አሁንም ሪሌሽኑ ላይ ኖቱ ላይ እንዳየነው 1 atmosphere which is equal to 760 millimeter mercury which is equal to 700 tor which is equal to 76 centimeter mercury ነው የሚለው ስለዚህ 760 76 centimeter mercury ከሆነ 50ም 500ም 500 ይሆናል ወይ ደግሞ 50 ይሆናል ማለት ነው 550 760 76 ከሆነ ነው የምንለው 760 76 ከሆነ 500 ደግሞ ያው 50 ይሆናል ማለት ነው 50 ሴንቲሜትር ሜርኩሪ እንላለን ማለት ነው ሌላኛው ሁለተኛው 100 decimeter cube into milliliter centimeter cube liter and meter cube convert አድርግ ነው የሚለኝ ወደ ሚሊሊትር ለመቀየር 1 decimeter cube 1000 ሚሊሊትር እንደሆነ ሪሌሽን ተነግሮናል 1 decimeter cube ከ1000 ሚሊሊትር ጋር እኩል ነው therefore 100 decimeter cube ስንት ሊትር ይሆናል ነው x ይሆናል ነው ሚሊሊትር ይሆናል ነው የሚለው x እንላለን ስለዚህ to find the value of x ክሪስ ክሮስ እናበዛለን ማለት ነው 100 times 1000 divided by 1 decimeter cube እናደርገዋለን ስለዚህ 100 decimeter cube times 1000 milliliter divided by 1 decimeter cube ስናደርግ decimeter cube በdecimeter cube ካንስል ይሆናል
therefore ሚሊሊትር ይቀራል የተጠየቅነውም በሚሊሊትር ስለሆነ ዩኒቱ ሚሊሊትር ይሆናል so divided by 1 ያው ራሱ ቁጥሩ ነው የሚመጣው 1000 ሲባዛ በ100 100000 ይሆናል 100000 ሚሊሊትር ይሆናል ማለት ነው ወደ ሚሊሊትር ስንቀይረው 100000 ሚሊሊትር እንላለን ማለት ነው ሌላኛው ወደ ሴንቲሜትር ኪዩብ ኮንቨርት አድርግ ነው የሚለው ይሄኛውም በተመሳሳይ መልኩ 1 ዴሲሜትር ኪዩብ እኩል ነው 1000 ሴንቲሜትር ኪዩብ ነው የሚለን 1000 ሴንቲሜትር ኪዩብ ነው የሚለን ስለዚህ የ1000 ሚሊ ሊትር 1 ዴሲሜትር ኪዩብ ሆኖ ያገኘነው አለ ይሄም በተመሳሳይ 100000 ይሆናል ማለት ነው ይሄኛውም 100000 ሴንቲሜትር ኪዩብ ይሆናል ማለት ነው ሴንቲሜትር ኪዩብ 100000 ተመሳሳይ ነው ከሚሊ ሊትር ምክንያቱም 1 ዴሲሜትር ኪዩብ which is equal to 1000 ሚሊ ሊትር which is equal to 1000 ሴንቲሜትር ኪዩብ which is equal to 1 ሊትር ነው የሚለንና በዚህ መልኩ እኩል ስለሆነ ከሚሊ ሊትሩ ጋር እኩል ስለሆነ ተመሳሳይ ሪዛልት ነው የምናገኘው አሰራሩ ቅድም በሰራነው መልኩ 1 ዴሲሜትር ኪዩብ which is equal to 1000 ሴንቲሜትር ኪዩብ ከሆነ ምን ያክል ዴሲሜትር ኪዩቡ ወይ ደግሞ 100 ዴሲሜትር ኪዩቡ ምን ያክል ይሆናል ብለን ስንሰራ 100000 እናገኛለን ማለት ነው እዚህኛው ላይ ስንመጣ 100 ዴሲሜትር ኪዩብ ወደ ሊትር ኮንቨርት ስናደርገው ዴሲሜትር ኪዩብ እና ሊትር እኩል ናቸው 1 ዴሲሜትር ኪዩብ 1 ሊትር ጋር እኩል ነው ስለዚህ 100 ዴሲሜትር ኪዩብ ካለ 100 ሊትር ይኖርናል ማለት ነው ሶ እኩል የሆኑትን እኩል ማድረግ ነው 100 ዴሲሜትር ኪዩብ which is equal to 100 ሊትር እንላለን ማለት ነው 100 ዴሲሜትር ኪዩብን ወደ ሜትር ኪዩብ ለመቀየር መጀመሪያ 1 ዴሲሜትር ኪዩብ ማለት ከ1000 ሊትር ጋር እኩል ነው ስለዚህ 1000 ሊትር ማለት ደግሞ 1 ሜትር ኪዩብ ነው ስለዚህ 1 ዴሲሜትር ኪዩብ ማለት 1000 ዴሲሜትር ኪዩብ ማለት 1 ሜትር ኪዩብ ይሆናል ማለት ነው ስለዚህ በሌላ አባባል 1000 ዴሲሜትር ኪዩብ እኩል ነው 1 ሜትር ኪዩብ ማለት ነው 1 ሜትር ኪዩብ ጋር እኩል ነው ለምን 1000 ሊትር እና 1000 ዴሲሜትር ኪዩብ እኩል ናቸው 1000 ሊትር ማለት ደግሞ 1 ሜትር ኪዩብ ነው 1000 ሊትር እና 1000 ዴሲሜትር ኪዩብ እኩል ስለሆኑ 1000 ዴሲሜትር ኪዩብ ከ1 ሜትር ኪዩብ ጋር እኩል ነው ስለዚህ አሁን ስንት ዴሲሜትር ኪዩብ ተሰጥቶኛል 100 100 ዴሲሜትር ኪዩብ ስንት ይሆናል ነው 100 ዴሲሜትር ኪዩብ ምን ያክል ሜትር ኪዩብ ይሆናል ነው የምንለው ኤክስ እንለዋለን ማለት ነው ሶ ለኤክስ ሶልቭ ስናደርግ ክሪስ ክሮስ ማብዛት ነው 100 ዴሲሜትር ኪዩብ ሲባዛ በ1 ሜትር ኪዩብ ሲካፈል ለ1000 ዴሲሜትር ኪዩብ ስናደርገው ዴሲሜትር ኪዩብ በዴሲሜትር ኪዩብ ይጣፋል የሚቀረን ፋይናል ሪዛልት 0.1 ሜትር ኪዩብ ይሆናል ማለት ነው 0.1 ሜትር ኪዩብ ይሆናል ማለት ነው በዚህ መልኩ እናገኘዋለን ማለት ነው 0.1 ሜትር ኪዩብ እንላለን ማለት ነው ሶስተኛው ጥያቄ ሲ convert 54 degree celsius into kelvin and fahrenheit ነው የሚለን ወደ ኬልቪን ለመቀየር ዲግሪ ኬልቪን ማለት ዲግሪ ሴንቲግሬድ ሲደመር 273 ማለት ነው ዲግሪ ሴልሺየስ ሲደመር 273 ማለት ነው ስለዚህ ሴንቲግሬድ ስንት ተሰጥቶኛል 54 ተሰጥቶኛል 54 ፕላስ 273 ሳደርገው 327 ኬልቪን ይሆናል ማለት ነው 327 ኬልቪን ወደ ኬልቪን ስንቀይረው ይሄ ነው የሚሆነው ሴንቲግሬድ ፕላስ 273 ሲምፕሊ ማለት ነው ወደ ኬልቪን ለመቀየር ሶ ኢዚ ሌላኛው ያው 54 ዲግሪ ሴልሺየስን አሁንም ወደ ዲግሪ ፋራናይት መቀየር ነው ፋራናይት ማለት ደግሞ 9/5ኛ ሲባዛ በዲግሪ ሴንቲግሬድ ተደምሮ 32 ነው አሁን ሰብስቲቲዩት ማድረግ ነው ቁጥሮቹን ሰብስቲቲዩት እናድርጋቸው
ስለዚህ Fahrenheit which is equal to 9/5 times 54 plus 32 ስናደርገው 129.2 ዲግሪ ፋራናይት እናገኛለን ማለት ነው ዲግሪ ፋራናይት እንላለን ማለት ነው ሶ ኢዚ ነው እነዚህ ሰብስቲቲዩት ማድረግ ነው ቀጥታ ምንም ወዲህ የሚያስብል ነገር የለውም ሰብስቲቲዩት እናደርጋለን ፎርሙላው ወደ ፋራናይት ለመቀየር 9/5ኛ ሲባዛ በሴንቲግሬድ ሲደመር 32 ነው ወደ ኬልቪን ለመቀየር ሴንቲግሬድ + 273 ነው በዚህ መልኩ እንሰራዋለን ማለት ነው ኦኬ ለዛሬ በዚህ ብቃን በቀጣይ ሞላር ቮሊዩም ኤንድ ስታንዳርድ ኮንዲሽንስ ወይም ስታንዳርድ ቴምፕሬቸር ኤንድ ፕሬሸር የሚለውን ጀምረን ቀጥሎ ያሉትን ኳንቲቲ ኦፍ ጋዝ ቦይልስ ሎው የሚሉትን እናያለን ማለት ነው አሁን ቀጥታ ወደ ካልኩሌሽኖቹ ፓርት እየገባን ስለሆነ እያንዳንዱን ዳይጀስት ያደረግን መሄድ ይተበቅብናል እንዲገባችሁ እናንተም ተዘጋጅታችሁ የተስሞክራችሁ ያልገባችሁ እንኳን ቢኖር ኮንፊውዝ ሆናችሁ ብትጠብቁ ሲሰራ እዚህ ስተታችሁን ታቆታላችሁና እየተዘጋጃችሁ ጠብቁ ለዛሬ ይብቃን ባባይ